يزاريو يا عرب دسكراتين يتكبروا قرآن العلمات زنت يازلو مسافة يل عرستيونال مسجانا بتكبرو مسافة وننزل من القرآن ما هو شفاء ورحمة للمؤمنين لا لو العلمات الله جبوا يانك يعني صوات رقم كقرآن لمؤمنان من عن مدانة يونان النار አጋር የሌለውና ብቸኛ አላህ በስተቀር በእውነት የሚገዙት እንደለ ለመሰክራለሁ እንዲሁም ነቢያችን መሀመድ አለ ሰላም ወሰላም መልክተኛ ና መልእክተኛ በመሆናቸውም መሰክራለሁ ጌታዬ ሆይ የምህረትን እዝነት ሰላምህን በረከትን በርሳቸው በቤተሰቦቻቸው በባልደረቦቻቸውና እስከ መጨረሻውም አቀን በመልካሙ ለተከተሏቸው ምናን አውርድ ከዚህም በመቀጠል የተከበረው ቁርአን ጠንካራ የሆነው የአልላህ ገመድና ጥበብን የያዘ ተግሳስ ነው በሱ የተናገረ እውነተኛ ነው በሱም ብያኔ የሰጠ ሰው ፍትሐዊ ነው እሱንም አጥብቆ የያዘ ወደ ቀጥተኛው መንገድ እየተመራ ይሆናል ሊቃውንት ሱን አይጠግቡትም ታምራቶችን ማለቂያ የላቸውም ገሩን ከእሱ ፊትም ሆነ ከሱ በኋላ ምንም አይነት ሀሰተኛ እና ከንቱ ነገር አይመጣበትም ታላቁ አላህ ስብሓን ወተላ እንደዚህ ይላል እርሱ የከበረው ቁርአን ነው በተጠበቀው መጽሐፍም ውስጥ ነው የተጠራሩት እንጂ ሌላ አይነካውም ከአለማቱ ጌታ እየወረደ ነው ይህንን የእዝነት የሚለውን ቃል አስመልክቶ ተመራማሪዎች እንደገለጹት በቅዱስ ቁርአን በበርካታ አንቀጾች ላይ ሰፍሮ እናገኛለን እነሱ ከአንድ መቶ በላይ የሚሆኑ በተለያዩ ቃላቶች የእዝነት መመሪያ ና እዝነትን የሚያመለክቱ ቃላቶች እንደወረዱ ይገልጻሉ ከእነሱም መካከል ችሮታው ነገሩን ሁሉ ችሮታዬም ነገሩን ሁሉ ሰፋች ጌታም ተብቃቂ አዛኝ ነው የጌታም ጸጋ ገነት ከሚሰበስቡት ሀብት ሁሉ እሱ በላጭ ነው የሚሉት ይገኙበታል የተከበረው ቁርአን ንጠለቅ ብሎ የሚመራምር ሰው አላ ለ አለማት የ የለገሰው እዝነት መሆኑን በቀላሉ ሊገነዘብ ይችላል ሌሊትና ቀንን እንዲፈራረቁ በማድረግ በሌሊት ሰዎች አርፈው በቀን ከሱ ሲሳይና ትሩፋት ለማፈላለግ እንዲችሉ ማድረጉን ታላቁ አላ ሲገልጽ እንዲህ ይላል ከችሮታውም ለእናንተ ሌሊትንና ቀንን በውስጡ ልትፋ ልታርፉባትና ከትሩፋቱም ልትፈልጉበት እሱ አመስ እናንተ አመስጋኞችም ልትሆኑ አድርጎላችኋል የሚለው ይገኛል የተከበረውን ቁርአን ታላቁ አላ ለሰው ልጅ የመልእክተኞችንና እንዲሁም ደግሞ መመሪያ የሚሰጡ የእሱ ተላኪዎችን ማውረዱን ሲገልጽ ቅዱስ ቁርአን እንዲህ ይላል ወይም እኛ መጽሀፍ እኛ ላይ በተወረደ ኑሮ ከእነሱ ይበልጥ የተማርን እንሆን ነበር እንዲሁም ደግሞ መሐመድ ሆይ ለአለማትም እዝነት አድርገን እንጂ አላክንህም የሚሉትና የመሳሰሉት አንቀጾች ይገኙበታል ታላቁ አላህ ስብሓን ወተላ በዚህ በእዝነት የተለያዩ ቋላቶች ሲያወርድ እዝነት ለሰዎች የሚሆኑ ነገሮችን ተስማሚ ተግባራትን ሁሉ እንዲፈጽሙ ያከናወነ መሆኑን በግልጽ ያሳያል ምስጋና ሁሉ ለአለማቱ ጌታ ለአላህ ይገባው እዝነት ምረትና ሰላም በነቢያችን በቤተሰቦቻቸውና በባልደረቦቻቸው ላይ ይውረድ እውነተኛ ሙእሚን ማለት ለአለማት እዝነት ሁኖ ከወረደው አላህ ዘንድ ከወረደው ከቅዱስ ቁርአን መመሪያዎችና መምሪያዎች ጋር ጠባዩን የሚያጣጥም ሙስሊም መሆኑ አያጠራጥርም እንዲሁም ይህ እውነተኛ ሙእሚን አላህ ለአለማት አድርጎ ከላካቸው ከነቢያችን አለ ሰላቱ ወሰላም ፈለጎች ጋር አጠባዩን ማጣጠም ይኖርበታል ነቢያችን አለ ሰላቱ ወሰላም ላይ የጠቀስናቸውን እዝነቶች በሰዎች መካከል እንዲስፋፉ በተለያዩ አጋጣሚዎች ገልጸዋል ከነሱ መካከል ከታታ አንድ ቀን እነዚያ እዝነት የሚያደርጉትን አላህ ያዝንላቸዋል በምድር ላሉ ፍጥረታት እዘኑ በሰማይ ያለ ፈጣሪ ያዝንላቸዋልና ማለታቸውን በረካታ የቅዱስ የነቢያችን ሐዲስ ዘጋቢዎች አስፍረው እናገኛለን። እንዱም ካለታታ አንድ ቀን አንድ ግመል ባዘን ወደ እርሳቸው ጠጋ ብሎም ባሁን ባፈሰሰ ጊዜ ይህ ግመል የማን ግመል ነው በማለት ጠየቁ ያን ጊዜ ከአንሷሮች ወገን የሆነ አንድ ወጣት መጣና የኔ ግመል ነው ያላ መላእክተኛ ሆይ በማለት መለሰ ያን ጊዜ ነቢያችን አለ ሰላት ወሰላም እንዲህ አሉ አላህ አንተ ንብረት አድርጎ በሰጠህ በዚህ ከብቶ ወይም በእነዚህ ከብቶች ላይ አላህን ፈሩም። እሱ የምታስርበውና ከመጠን በላይ የምታሯሩት ጠመኑን ለእኔ ስሞታ ነግሮኛል አሉ የሰው ልጅ ሁሉም ጠባያቸውን የእዝነት የአማንና የሰላም መጽሐፍ ከሆነው ከተከበረው ቁርአን መመሪያዎችና መምሪያዎች ጋር ቢያጣጥሙ ለአለማት እጅግ ከፍተኛ ጥቅም ያለው መሆኑ የተረጋገጠ ነው ይህን የአርብ ዲስኩራችንን በሁለት ነጥቦች ልናጠቃልለው እንወዳለን አንደኛው ለቁርአን ባለቤቶች የሚሰነዘር ሲሆን ሁለተኛው አለም ለሚገኙ ልባሞች የሚሰነዘር ይሆናል ለቁራም ባለቤቶች ቁርአንን በውድምጻችሁ ክል አለም አሳውቁ እንላለን እንዲሁም ቁርአንን በመልካም ጠባያችሁ አውቡ ለሃይማኖት እንዲሁም ለካዲዎች ተገቢውን መልስ ለመስጠት ትችሉ ዘንድ በማንበብ በመመራመርና በማጥናት ከፍተኛ ጥረትና ተጨማሪ ጥረት አድርጉም እንላለን መመሪያዎችንም ተግባራዊ ለማድረግ እናንተም ጠባያችሁን ከእሱ ጋር በማጣጣም የቅዱስ ቁራንን ታላቅነት ከፍ አድርጉ እንላለን የታይ ሆይ ወይም የተከበረውን መጽሐፉን ለማራከስ ያሰበን ሰው ተንኮሉ የእሱ መጥፊያ ደባውን መውደሚያው እንዲሆን አድርግ እንላለን በመላው አለም የሚገኙ ልባሞችን አስመልክቶ ደግሞ አለማችን አሁን ካለው ጦርነት ተጨማሪ ላያ ጦርነት አያስፈልጋትም ሁሉንም የሃይማኖት ጥላቻ ለማስወገድ ነገሮች ሁሉ ከቁጥር ከ ከመሆናቸው በፊት የተነሳሽነት ልጓም ያዙ እንላለን እንዲሁም ጸንፈኝነት ወደ ተጨማሪ ጸንፈኝነት እንጂ ወደ ሌላ አይመራም አሁን ወቅት ያለው የሃይማኖታዊ ጥላቻ የሚያስፋፉ አንዳንድ ቆሮች የሚፈጽሙት ተግባራት እጅግ በጣም አሳሳቢ ነው ምንላለን ለሃይማኖታቸው የሚቆረቆሩ ሙስሊሞች ሁሉ መንፈሳቸውን የሚጎዳው ነቢያቸውን ወይም ካላ የተላከውን መልእክት የሚያራክስ ተግባር በሚፈጸምበት ጊዜ ነው ጥበበኞችና ትግስተኞችን ቢኖሩም እንኳን ጥበባቸውና ትግስታቸው መጨረሻ ተሞጣጦ ያልቅና ነገሮች ሁሉ ታላቁ አላህ መጨረሻውን ወደማያውቀው ነገር ሊጨለማ ሊሸጋገር ይችላል ጌታችን ሆይ በተከበረው ቁርአን መምሪያና መመሪያዎች የምንጠቀም አድርገን አሚን